السلام عليكم ورحمة الله وبركاته. زاري انجليز من اللي نعرف نقول اللي تشاوت نو ايوه شواتا شواتا نو انجليز يتشنفه سوما لانو قرمو يهلكا هي قرمو يترسا سنتي وين اللي ياو عمس كوفا مالك وين جات تكفت اندي አትቆጥ እንዴ? እኔ በኋላ አላዝንልህም። እጄን እንኳን ቢያመኝ ማለት ነው በዝ ነው መመታህ። በዝ ነው መመታለህ። እጄን እንኳን ቢያመኝ ማለት ነው። አይዬ እንግዲህ ስንት ደቂቃ ነው የሚኖረን? 5 ደቂቃ ይሁን። አምስት ደቂቃ? ያው አይስክሪም ነው እንግዲህ ታልጅ ነው ማለት ነው። 5 ደቂቃ ሳይሆን ይሄ መሆን ያለበት 4 ደቂቃ የአራት ደቂቃ መቆርጠም እኮ አይቻልም። መምጠጥ ነው እንጂ ወለጠቅትም መጠጥቅትም የራሴ ቻንስ ነው። እና መጀመሪያ እንትን ዘጋጅ ሰዓት እዚህ ጋር መያዝ ትችላለህ። ደቂቃ አንተ ይኸው አሁን ከዘጠኝ ደቂቃ ነው። ዘጠኝ? አዎ አንተ ቆይ እንጂ ቆይ፣ ቀስ በል ተረጋጋ። ላይ 5 ደቂቃ አይበቃም። ማላመጥ አይቻልም። እና መጠጣ ጉየ ፈንታ አይቻልም። እንደሱ እንደሱ አይቻልም። እና ያው በጣም ቀዝቃዛ ነው። ይሄ እኮ ውድድር ነው፣ ውድድር እኮ ነው። ሀጂ አይ እኔ እንደዚያ አልስማማም። እኔ እንደዚያ አልስማማም። ኧረ እንጨቱን እንዳቆረጥመው በመምጠጥ ነው፣ በመቆርጠም አይደለም። መቻ ቆጠመው ማን የሚመጥጠው መቆጠ ያስንግባ አያራማለኝ እኔማ መመታት ሄደብኛል። በጣም እኮ ነው የሚቀዛቀዙ። ገና ነው ደቂቃው እኮ 3 ደቂቃ ነው ገና። ገና ሁለት ደቂቃ እኔ ገና በአምስት ደቂቃ ውስጥ ካልጨረስኩ ነው የምመታው። ያው እንዲህ አልገብታውስ እንዳያድግ አላ ማለት ገና ነው። እኔ ደቂቃ ነው ጨረስኩ።
ደህና ነው መስ አንድ ደቂቃ ይቀራል። በይ በይ ከዘጠኝ ግባ ያምሻል። ከዘጠኝ አሁን እኮ ከአስራ ሶስት ነው ታዲያ ከአምስት እና በአምስት ደቂቃ እኮ እስኪ ዘጠኝ አስራ አንድ ሰው ለጣ ሰው አምስት ደቂቃ እኮ ያ ትን እንዳይ ቆይ ልጨርስ በል እንጂ ሚስቴ ያትጎዲያ ላግዛ ብዬ ነው። ዋው በኩልኩም መታ ፈንታዬን በልጣ በጣም ይጥማል። ታውቂያለሽ? ኦ ማይ ጋድ እኔ እኮ ነው የሚሰራው። ኦ ማይ ጋድ አሸነፍከኝ ነው አሁን የሚባለው። እንግዲህ በማንኛውም ነገር እኔ ማሸነፍ አትችይም። እርግጠኛ ነህ? በማን እርግጠኛ? የተመታሁብሽ እበላሻለሁ። አልተዋትም። እንዴ ልበላ የሚያምራ እንዴ! እኔ እንዳንተ አይደለሁም። ይኸው ይጥማል። አሁን ይሄን ካልበላ እመታለሁ። እኔ አንተ ኩርኩም ትመታለህ። እንገ እንገ አሁን ደግሞ ቆይ መቼ አልቃጣሁኝ እኮ እየተነገረ ነው። መገናኒ መጨረሻው ደግሞ ሲጥም እኮ አሁን ዴቃ ነው ሰባት ያለ ስንት ደቂቃ ቆየን ማለት ነው? ሰባት ደቂቃ ስምንት ደቂቃ ሲፕ አላረክም። ትመታለህ። ከነቃል ይደረን ከቴው ገኛይ አለው እኮ ግን አይስክሪሙ እኮ እዚህ ጋር አለ። መካከል ነው። አንዴ እንጨት ነው አገባ እኮ እዛ ድስክ ይባቁ ነው። አይ ላ አላስገባም። ማን ነይ አሶ ምላሰ ራሱ ረጅም ነው። እሺ እና ይሄን ይመስላል። እና ማሮች የዛሬው ቪዲዮአችን ይሄን ይመስል ነበር። እንግዲህ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። በደህና ቆዩን። በሰላም ያገናኝ። እንወዳችኋለን። ሰላማችሁ ብዝት ይበልልኝ። ባይ ባይ። ሰላም ሁኑ።